ቤተሰባችን መሰረታችን እንኳን ለ2018 በሰላምና በደስታ አደረሳችሁ። ይህ የኢትዮጵያ ወንጌላዊት ቤተክርስቲያን በደንቨር የቤተሰብ አገልግሎት ክፍል ነው። አብረውኝም የሚያገለግሉ ወገኖች ወንድማችን ጌዲዮና እህት ሊሊ፣ ወንድም ዘለቀና እህት ኤልሳ፣ እንዲሁም እኔ ወንድማችሁ ደሞዝና ባለቤቴ ወይዘሮ ሾርክ ሽመልስ ነን። የቤተሰብ አገልግሎት ክፍል ዓላማ ጤናማና ጠንካራ ቤተሰብን መገንባትና መጠበቅ ነው። የ2018 መሪ ጥቅሳችንም ከእግዚአብሔር ቃል ዕብራውያን ምዕራፍ 10 24 እና 25 ላይ ይገኛል። ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። በዚህ መሰረት ያገቡ የበለጠ እንዲግባቡ፣ ያላገቡ ግራ እንዳይጋቡ የቤተሰብ አገልግሎት ክፍል ከቤተሰብ ጋር በመተባበር በ2018 የተለያዩ ቅዶች ዘርግቷል። ከነዚህም ጥቂቶቹ የሚከተሉት ናቸው። በወር አንድ ጊዜ በየቤቱ የሚደረገውን የቤተሰብ ፕሮግራም አጠናክሮ መቀጠል፣ ቫለንታይንስ ዴይ ሰሞን ፌብሩዋሪ 10 ቅዳሜ ለባለትዳሮች ሁሉ የማይረሳ ለፍቅርና ለመልካም ሥራ የሚያነሳሳ የራት ፕሮግራም ተዘጋጅቷል። እናንተም ከወዱ ተዘጋጁ። ዝርዝሩን በቅርቡ እናሳውቃለን። በተጨማሪም ጁላይ ውስጥ በሁሉም የባለትዳሮች የቤተሰብ ግሩፕ ውስጥ ላሉ የሪትሪት ጊዜ ከከተማ ውጪ ለሁለት ቀን ተዘጋጅቷል። ደስ የሚያሰኝ ነው። እንዲሁም ያላገቡ ወጣቶች ትዳርን በእውነትና በእውቀት እንዲጀምሩ ሁለት ዋና ዋና የትምህርት ፕሮግራሞች ተዘጋጅተውላቸዋል። አንደኛው ማርች ውስጥ ነው፣ ሁለተኛው ኦገስት ውስጥ ነው። በተለይም ኦገስት ውስጥ ያለው በጣም ግሩም ፕሮግራም ነው። በሳናችን ከፊቷ የሚሄደውን ጌታን በመታመን ያረፈች ቤተክርስቲያን ሌሎችንም ለማሳረፍ በማቀድ የአገልግሎት አድማሷን ዓለም አቀፍ እንዲሆን አድርጋለች። በዚህ መሰረት ከእናንተም ጋር በመተባበር ለሶስት ቀን ከሌላው ዓለም ያሉ ያላገቡ ወጣቶች ሁሉ ወደ ደንቨር ኮሎራዶ መጥተው የሚሳተፉበት እቅድ ተነድፏል። ኢየሱስ ጌታ ነው። ቤተሰባችን መሰረታችን። እግዚአብሔር ባርካችሁ።